بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ودنا يتكبراتشو يا مسلم تيوب تماريوش الله تبارك وتعالى هلا كننم قرآننا حديث كارتو تررتو يمسرابت الله يدرقن زار إن شاء الله بس ولد ديك أسوس ديك أوست من ناقري فلقوت ناقرال من دنوسو الحمد لله رب العالمين ቻናላችን እያደገልን ነው። በጥያቄና መልስ ፕሮግራም ላይ እንዲሁም ደግሞ በዳዋ በቪዲዮ የተማርን ነው። አልሐምዱሊላሂ ረብል ዓለሚን። አሁን ከናንተ ጋር መመካከር የፈለኩት ነገር አለ። ዝምብዬ ሁለ ገብ ዳዋ ማድረግ ይሻላል ወይንስ አንድ kitab ይዘ ምንጨርስ ይሻላል? በኮሜንት ላይ ነው የምታስቀምጡልኝ። ለምሳሌ 40 ሐዲስ አለ፣ 40 ሐዲስ አለ፣ እንዲሁም ደግሞ ኡሱሉ 30 አለ፣ kitab التوحيد አለ፣ بلوغ المرام الله رياض الصالحين الله كزين نياو يتين نياو الشالات جوان يهنن باكو منتو الله جوم اسكمتو اللي بارك الله فيكم 40 مبار كتاب جرسن ودا أصول سلاسان قبال لن وين دم أصول سلاسان جرسن ودا توحيدين قبال لن يملون نقر يمتا سبوت النقر وين دم يمتشاكو النقر اسكمتو اللي بارك الله فيكم زم بيه اسكزاري فيديو كاليكي لبر سلك يلبر كوت مارسنو اهم مادرق يالبن ምን ማለት ይሻላል? ምን ማድረግ ይሻላል? የትኛው kitab እናስቀድም ይሻላል? ኖ ወይስ ዝም ብዬ የተመቸኝ ቀን በቀን ዝም ብዬ ቪዲዮ መልቀቅ ይሻላል? እንግዲህ ይሄ የእናንተ ምርጫ ነው። ኢንሻአላህ ተማሪዎች እስከሆናችሁ ድረስ ከእናንተ ጋር በመመካከር ለእናንተ የሚመቻችሁን ነገር ለመልቀቅ ሐስቤ ነው ኢንሻአላህ ተዓላ። ወይን ደግሞ አብዛኞቻችን የውም አልቂያማ ከሁሉም በፊት የምንጠየቀው ከሰላት ነው። ከሰላት በፊት መማር ያለብን እንዴት ሐማም እንዴት እንደምንገባ ከዛ እንዴት እንደምወጣ ውዱ እንዴት እንደምደረግ ሰላት እንዴት እንደምሰገድ አርካን አለው ሸርጥ አለው ዋጅብ አለው ይሄንን እንማር ወይስ ምን ይሻላል? ይሄንን እንግዲህ ሁላችሁም እንደሰማችሁ ሼር ላይክ ኮሜንት እያደረጋችሁ በኮሜንት አሳውቁኝ ባረከላሁ ፊኩም። ምክንያቱም ኢንሻአላህ ከዚህ በኋላ በአላህ ተባረከ ወተዓላ ተደግፈን ሁላችንም ዲናችን እንማር። ባለፈው በተናገርኩት መሰረት ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ማን ዩሪድላሁ ቢሂ ኸይራን አላህ ለአንድ ሰው ኸይር ሲሻለት ኸይር ሲፈልግለት ሙሉበት እናንተ አልነግራችሁ ነው ታስተውሳላችሁ ወይስ ልተው? ለነገሩ አልተውም በቃ ልንገራችሁ። ዩፈቅሁሁ ፊዲን ዲንን እንድረዳ ዲንን እንድማር ቁርአንን እንድቀራ ሐዲስን እንድቀራ ለራሱ ተደርቶ ከተረዳ በኋላ ሰውን ለማስረዳት አላህ ይወፍቀዋል እንዳሉ ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ዩቲዩብ ላይ የምትገኙ ውድ ብርቅዬ ወንድምና እህቶቼ አላህ ተባረከ ወተዓላ ለኔም ለእናንተም ኸይር ፈልጎልናል። ስለዚህ ምን ብንማር ይሻላል በኮሜንት ሁላችሁም አሳርፉልኝ። ወጀዛኩም አላሁ ኸይረን ከልቤ የመነጨ ምስጋናና ፍቅር ለእናንተ ይሁንላችሁ። አላህ ተባረከ ወተዓላ ባላችሁበት ቦታ ይጠብቃችሁ እያልኩኝ ወዲያው እንዳያችሁ ኮሜንት ቁጭ ወዲያው እንዳያችሁ ላይክ ሼር እያደረጋችሁ አግዙን። ሙስሊም ቲዩብ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።